አድማጮቻችን በዛሬው ዕለት ከአቶ አሰፋ ኃይለማርያም ጋር ውይይት እናደርጋለን። አቶ አሰፋ ኃይለማርያም ማስተርስ ዲግሪ በባህልና ስፖርት ከኢንስቲትዩት ኦፍ ፊዚካል ኤንድ ካልቸራል ኤጁኬሽን ሃቫና ዩኒቨርሲቲ ኩባ አላቸው። በዚህ ዙሪያ ውይይት እናደርጋለን። እሺ ኢትዮጵያ ውስጥ ተወልጄ ነው ያደኩት በአዲስ አበባ ከተማ ፈረንሳይ ለጋሲዮን መንበር ከፍተኛ 12 ቀበሌ 11 እንደማንኛውም ኢትዮጵያዊ እንግዲህ ዛሬ ተወልጄ ድክድክ ማለት የጀመርኩበት ሰፈር ነው። ከዛ በኋላ ግን የተለያዩ ሰፈሮች ውስጥ ኖር ያለው የኤሌመንተሪ ስኩልን በዛው በአዲስ አበባ በቀርሞስ ጊበሻ አሁን ባልሳሳት ከብዙ አመት በኋላ ወደ ሀገር ቤት ተመልሼ ድል በትግል ተብሎ ነው ያገኘሁት። ግን ያው ለኔ በጽጌበሻ ነው የሚባለው። ከአንደኛ እስከ ስድስተኛ ክፍል በዛ ትምህርት ቤት ነው የተማርኩት ኤሌመንተሪ ስኩል ማለት ነው። ከዛ በኋላ ነው እንግዲህ የኪው የትምህርት ድል አግኝቼ በደርግ ጊዜ ማለት ነው በኢትዮጵያ ሶማሌ ጦርነቶች በተለያዩ በጊዜው በነበሩ የትግል ሂደቶች አባቶቻቸው በጦር ሜዳ አጥና እንዲሁም በተለያዩ ድርጅት ውስጥ የነበሩ ልጆች የኪዋ መንግስት በሰጠው እድል በመጠቀም እኔም የዛ እድል ተቋዳሽ ሆኜ ከሄዱት ውስጥ አንዱ ነኝ ማለት ነው። ይሄ ማለት ባለሳሳት በኢትዮጵያ ቁጥጥር 74 በፈረንጆቹ 82 ማለት ነው። እና ይሄን ይመስላል በኢትዮጵያ ውስጥ ያለኝ አጭር ቆይታ። ስለዚህ አባት ጦርነት ተሳትፎ ነበር ማለት ነው? ሶማሌ በተለያዩ ኤርትራ በነበረው እንትን ተሳትፎ ነው። በኮንጎም እንደዚሁ ዘመቻ ላይ የተሳተፈ ነው። ለምን ኮሪያ በተሄደው እንደዘመን ተሳተፈ ማለት ነው። እሱ በኮንጎ ላይ የተሳተፈ። ስለዚህ አረበኛ ልጅ ነው ኦልሞስት። እሱ የመጀመሪያዎቹ እንግዲህ ቀዳማዊ ኃይለ ሥላሴ ጊዜ የክፍሉ ዘበኛ የነበረ ሰው ነው ማለት ነው። እንግዲህ የንጉሱ ጋርድ ነው የሚባለው። በዛ ውስጥ በወጣትነቱ ነበረ። ከዛ በኋላ እንግዲህ ሚሊተሪ ፖሊስ በተለያዩ ትምህርት ላይ የተሳተፈ ነው። እኔ መስለን ማጆ በጣም ደስ የሚል ታሪክ ነው። የአርበኛ ልጅ መሆን ቀላል ትልቅ ነገር ነው። ስለዚህ የአርበኛ ልጅ ስለሆንክ ነው የትምህርት እድሉን ያገኘው ማለት ነው። ስፖርት ስለምን መረጥክ? ስፖርት እንግዲህ ከልጅነት የጀምሮ በልቢ ውስጥ ያለ ነው። ያው እንደምታውቀው ፈረንሳይ ለጋሲዮን አካባቢ ስትሄድ አርት ስፖርቶች እነ ኃይሌ እነ ይቅርታን አበበ ቢቂላ ነዋሚ ብራቱ መዘን ጊዜ የነበሩበት ነው። ጊዜ በ82ቶቹ ደግሞ ብትሄድ በሞስኮ እነምሩጽ እነ ሸቱ ቱራ በነዛን ጊዜ የነበሩበት የስፖርት አክተር እንዲሁም ደግሞ በምኖርባቸው አካባቢዎች ብዙ የእግር ኳስ የቀበሌ በደር ጊዜ ብዙ ውድድሮች አሉ። እንደማንኛውም ህፃን ከህፃንነት ጀምረ በአካባቢ የምታያቸውን አክቲቪቲዎች ነው እንግዲህ የቱ ነው ለአንተ ጥሩ አቴንሽንን የሳበው? ያው ስፖርት፣ ከዛ ሙዚቃዎች፣ አርቶች በጣም ከልጅነት ጀምሮ ወድ ስለነበር በዚህ አጋጣሚ ደግሞ ኪዋ ደግሞ አይተ እንደሆነ በአርቱ በስፖርቱ በጤናም ዘርፉ እንደዚህ በተመሳሰለው ጥሩ ሀገር ነው። ስለዚህ ከኔ ጋር የተዋደ ነው እና ምንም ከልጅነቴ ያው ሩጫም እግር ኳስም ከኤሌመንተሪ ጀምሮ ቀላቅዬ ጫወት ነበር፣ ሮጥ ነበር። ኪዋ ደግሞ ስትገባም የስፖርት ሀገር ነው። በዛው እያዳበርኩ ከዛ በኋላ ያው ሰከንደሪ ስኩልን ሀይ ስኩልን ከጨረስኩ በኋላ ምርጫዬ ወደ ስፖርቱን እና ስፖርቱን ወስጄ ያው
እንዳልከው በኪዩባ በባህልና ስፖርት ኢንስቲትዩት እንደዛው ስለብቻ ማስተር ዲግሪ ማለቼ ለመጨረስ ለብቻ ነው። ስንት አመት ነው ውስጥ ትምህርት? ትምህርቱ 5 አመት ነው ማስተር ዲግሪው ያው 12 ያክፍል ያው ለ ዩኒቨርሲቲ የሚያበቃው ነጥብ ዩኒቨርሲቲ የሚያስገባው ነጥብ ስታመጣ በዛ መልኩ ነው ተባለው ያው ቾይዝ ይኖራል አንተ መረጥከው ባለ ስካላቱ ማለት ማለት ትምህርት እንትን ነው በዛ ተወዳደረ በዛው ተገባለ ማለት ነው። ፈተናዎች አሉት ኢንስቲትዩት ከመግባት በፊት ሁሉም ስፖርቶች ፈተናዎች ማለፍ አለበት። የብቃት መለኪያዎች አሉት ከቀጥታ አይደለም ተገባው ቲዮሪ ነው የተግባር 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 ሞር እሱን ተግባሮቶቹ ሁሉንም ቢያንስ ማለፍ አለበት። እሱ ክራይቴሪያዎች አሉ እሱን በመውሰድ በዛ መሰረት ያለ ተከታታይ የጨረስኩ ማለት ነው። ጤና አስፈላጊ ነው የጤና ምርመራ? አሁን ሞስት የጤና የጤና ምርመራ ፊዚካል ሁሉ ቼክአፕ ምናምን ሁሉ ነገሮች ይኖራሉ ረጅም መሆን አለብን በዛ ነው ተደርጎ ነው። ኩባን ከምታስታውሰ ትዝታ ያደርክበት አካባቢዎች ሁሉ ጊዜ ትዝታዎች ይኖራሉ። እንደማንኛውም ሰው ኩባ ጀስት ሁለተኛ ሀገሬ ነው ማለት ይቻላል። ለምን ኦልሞስት የወጣሁት በ11 ዓመት ልጆኝ ነው የወጣሁት። ስድስት ያክፍል ይበን ሚኒስትሪ ራሱ ባለቀ ሰዓት እዛው ነው መንግስት አስፈትኖን ኦልሞስት ስድስት ሰዓት ደርስ ነው ወደ አራት ወር ምናምን ሊያልቅ ስድስት ያክፍል ሲያልቅ ያው ኦልሞስት ወደ ትራንዚት ቦታ ነበር ወደ ኩባ ከመሄዳችን በፊት ከተለያዩ ክፍለ ሀገሮች ነው ልጆች የመጣነው። በጦሩ 41 ነው ኦልሞስት 5ኛው ዙር ነው ኪዋ ከአንድ እስከ 6ኛው ዙር ነው የተውን በመርከብ ይሄዳሉ በአውሮፕላን ይሄዳሉ። በኔ ጊዜ 141 ነው ነው እና ያ እንደዛ አይነት መሰረት ነው እና ያ ኪዋ እንግዲህ ልጅ ሆነን እንደርሰው ትንሽ ባህል አመጋገብ ስልቱ ወይዘሩ ሁሉ ነገር በጣም ትንሽ ለየት ነው። ላቲን አሜሪካ እንግዲህ ከአፍሪካ ወጣ ኢትዮጵያ ደግሞ ባህሉንም አመጋገቡንም ምንም ስታውም ይሁን ከአፍሪካ ምራሱ ለየት ያለ ነው። እንኳን አፍሪካን ዘለን ወደ ላቲን ገብተና ብዙ ትዝታዎች አሉ አስተዳደግ በዛው ሲቀረጡበት ግን በጥቅሉ ጥሩ ትዝታዎች ነው ያሉኝ። የጻነት ጊዜን የኪዋ መንግስት ባለው አቅም የሀገሩ ሲስተም በሚፈቅደው እንደማንኛውም ኪዋ ልጆች በደስታና በጥሩ ሁኔታ ነው የልጅነት ጊዜን ያሳለፉት። ተቀላቅላችሁ ነበርት ማለት ከኩባ ልጆች ጋር? ኦልሞስት ያው ኪዋ እንደምታውቀው በላቲን አሜሪካ ካሪቢያን ደሴት ነች። ኦልሞስት ወደ ጃማይካ በሃማስ ወደ አሜሪካ አካባቢ ያለች ደሴት ነች። ሁለት ደሴት ነው ያለው ነገሩ። ትልቁ ደሴት 14 ክፍለ ሀገር ያለው ነው። አንድ ደግሞ ትልቅ ስፔሻል ደሴት አለች በዛው ውስጥ ነው። እንግዲህ አዳሪ ትምህርት ቤቶች ወደ አስታውስ ወደ 54 አዳሪ ትምህርት ቤቶች አሉ። እስከ 600 ተማሪዎች እዛው አድረ እዛው ተምረ የስፖርት አክቲቪቲ ሁሉ ያለው ማለት ነው። እና የኢትዮጵያ ተማሪዎች አራት ትምህርት ቤቶች ነበሩ ከዛ ውስጥ። እዛ እንግዲህ አፍሪካ ተማሪዎች ብዙ አሉ። አንጎላ፣ ሞዛምቢክ፣ ናሚቢያ፣ ኮንጎ፣ ጋና የተለያዩ ሀገሮች አሉ ማለት ነው። እና ከላቲንም አሉ ኪዎችም አሉ። ኦልሞስት በትምህርት ቤት ደረጃ አበሾች እኛ ራሳችን ችለን የነበር ነው። አስተማሪዎቹ አብረውን ይሄዱ አሉ። ከኢትዮጵያ አስተማሪዎች አሁን ለምሳሌ ጂኦግራፊ ጂኦግራፊ አማርኛ ሂስትሪን የመሳሰለ ትምህርቶች እንማር ነበር። ባህላችንም እናድረሳ ብዙ ነገሮችም ያው አክቲቪቲዎችን ይመሩን ነበር ማለት ነው። እና በእንደዚህ አይነት መልኩ ነው እንግዲህ ስናከላውን የነበረው። እና በኋላ ግን 12ኛ ክፍል ስትጨርስ ወይም ወደ ቴክኒክ ስኩል ስትሄድ ከ9ኛ ወይ ከ10ኛ ቴክኒካል ስኩል ስትሄድ ከኪዎች ጋር የተለያዩ የውጭ ሀገር ዜጎች ጋር ተቀላቅለን የምትማረው ዩኒቨርሲቲ ላይ ተቀላቅለን እዛ ላይ ተቀላቅለን ነው ማለት ነው። ያው ፊልድህም ይለያያል። እኛም ተማሪዎች የነበረን ያው እስከ 12 ኤሌመንተሪ ወይ ሃይ ስኩል አንድ ላይ ተሆኑና ሰከንደሪ። ከዛ በኋላ ግን በተለያዩ ዩኒቨርሲቲዎች ሀገሪቱ ባላት የዩኒቨርሲቲ እና የቴክኒክ ስኩል ውስጥ ተቀላቅለን ነው የኖርነው ማለት ነው። እና
step with an idea. So let one call of snow with children. Ah, then two, yeah, Nagabaz, I got him at a marrow. One young mother said, there's a quantum tomorrow, and then the Quantumara, because I'm Mohada, normal Madavania, to most of the number, Universal Ministry, said the stack of film. Zayalo would get to serve a paddling telecalling with a sabbat, as I love one, and I'm at Quantumania, direct sabbat, definitely not, but that's Casa with Rasu, the University man. Because I would eat a better one, ask a master. Yes, that an armist of a friend which a quarter, Benya, Samaria Sabat, Marasasa, whether I get a bit to Matishalo, Maratia, Regime Gizino, with a subsat, I know, enough quoting Nural, Pelas Agabra, Doctor Bamoya, Yamasarat, Gutun Nural. Chatted about Ronda that a man shall know who the other bit does a mathematical school. The Ethraper is a Roman. Yeah, and the Bao Yong Bahunya, Mamajamarab, SOS High School Bami Balo, Bazulat, Sarah Gabriel, a cavalry that could run high school under SOS, and the cavalry school at cavalry. Zani Major Maria High School, the sport teacher, Major Maria Sarain, Bazani Jemarkus, and Damet Kakamash Yahel, Kazam Walagin, the Glen Mr. Globe, Muat and Mitchell were the clean, but the end of the أنا ساكن في تبرني وسرو بارو ما أدري هل باتشون دم دامي عندهم بيشام ورافع الناس مالك اللي أنا ساسلوت بتقول لهم ميستر بارو ما شين ريكروت تدربوا ده زي لكن بارو زي ما سافر مستوى كي أشون أتجه بس أتوقع ده غير وده بيشام غلودي بارو كلن يا هاي سكول يا استبارنا تين كادي سواتي شمالاتنا more the moment and more exercise and manner get feel the muscles that I'm going to do. No, I was sport. The sport expert, you know, expert in sport expert, technical expert in the bureau of across. But in the high school teacher, Bohala, but the expert, Bereja, the initial sport commissioners, yet technique, Halafi, sport technique, Halafi. Mm-hmm. Yeah, technical school, technical market, yeah, Takala, the Hulu Sportage, maybe Roder Jamis Rotun, Woody Droch, organized the market, Bagger, the Rajan Lutin, Woody Droch Lane, Massatov, technical digatuchin, Mustard, Sultan Ochin, Mustard, Ethanol, Emerson Salutin, Nagoch Rochin, Musaro, Naya. Any technical measurements for the Nagoroch, yet a catatan, monitor yader again, would do to organize the market, restructure the market, but could be with the mass fab and sports in mass fab at the sport, Mazel Trauchin, Yamas fab at the Zen of technical searching, Sarana plus Marat Matajamari, Trayu Dambuchin, Mamariochin. Yandan Federation Watch, Yamilton Mamaroch, Adam Drejana, the International Dereja, Yetakatalin, Yanin, Yamasarajet, Yamastamar, Yanel Srochum, Sarona, Safa, Yana Zafro, Yongede Carlo Giza Quaya, Bajum, but taking the Dereja in Nesarot, La Marat Arab Tamat. The Shangul did not judge much in the Nakar chat was, the Gurkwas, which Lamund did not carry a paramount. Takla Somlet, Takla Somlet and Gravy Shangula Kabar was with it. A trial of Benishangula Kaimutao, a multicultural area of the Kabar here, Zubir Berasovich, so much in the Talon. Zukwa watching you were a loo, ye bezuina Takla Somlet, I mean, other. Bagger quasim, Bavas kit, Buzu, Razemia, right, the Gambilla, Gambilla, no. Wouldn't your cavalry more lacherucha? True, the class on the Lachotalina, letter quas, la handball, the Tumasasaru, touch or chin,
ታገኛለህ በማለት ሊሰለጥሩ የሚችሉ ጥሩ ተክለ ሰውነት ያላቸው ወጣቶች በዛ ከባቢ ታገኛለህ። በጣም ጥሩ። ስንት አመት ሰራህ እዛ? በኒሻንኩር ወደ ባለሰሳት ወደ 8 አመት ሰርቻለሁ ማለት በቴክኒክ ኤክስፐርት። ከዛ በኋላ ግን የመጨረሻዎቹን 3 አመቶች በትምህርትና ስልጠና ነው ሌላ ዲፓርትመንት ላይ ሰራሁት። ከዛ በኋላ የቡጀመሪ ሆኜ በትምህርትና ስልጠና ከነገራ በመምሪያ ኃላፊነት እንዲበውክልና አልፎም አልፎም በቢሮም ደረጃ እየተወከልኩኝ የተለያዩ ስራዎችን ለከረው ያለው በተጨማሪም ደግሞ ክለብም አሰልጥናለሁ ፓርት ታይም ከስራዎች ኤሮቢክ ኤክሰርሳይዞችን ማታ ማታ በሙዚቃ የተደገፈ እንትንም ባሮ እንደ ፐርሰናል ትሬነር እንደዛ አይነት ፕራይቬት ሶቹን ስራዎችን ደግሞ ጎን ለጎን ብዙ ዘርፎችን ነበር የምሰራው። በአገር ደረጃ ሁሉ ድሮችም እንደዚህ ዘላስት 3ቱን አመት የትምህርትና ስልጠና ስራዎች ላይ ነው ብዙ ያተኮርኩት። ምን ላይ ነበር አንተ ስፔሻላይዝ ያደረከው? ስፔሻላይዝ ያደረኩት እኔ በእግር ኳስና ሃንድቦል ነው። ሜጀሬ እግር ኳስ ነው፣ ማይኖር ደግሞ ሃንድቦል ነው። ሁለቱም ነው ጎን ለጎን ያደረኩት ስፔሻላይዜሽን ያደረኩት። ስለዚህ እግር ኳስ ትችላለህ ማለት? ሁሌ ተጫወትኩት በእግር ኳስ ነው። ኦልሞስት እስከ ዩኒቨርሲቲም ቡድን የሀገር ቤት እዛም ኪዋም እያለን የኢትዮጵያዎቹን በመወከል የእግር ኳስ ቡድን አለን የጋና እያንድ ሀገሩ አለ። በዛም ተወቅ በትምህርት ቤት ውድድሮችም በዩኒቨርሲቲ ውድድሮች ውስጥ ቡድን ዲፓርትመንቴን ወክዬ ተጫውቻለሁ። ሃንድቦል ተጫውቼ አላውቅም፣ ግን ያው ኤክስፔሻላይዜሽን ይህ ፕራክቲኩ ነው። ቲዎሪም ትምህርት ላይም ተምሬያለሁ፣ ፕላስ ስፔሻላይዜሽን ያደረኩት እሱ ነው። ከዛ በኋላ ግን በሀገር ውስጥ ሆነ በኪፕ ውስጥ ደግሞ በኢንተርናሽናል ሃንድቦል ፌዴሬሽን እስከ ኢንስትራክተርነት የሚያደርስ ዲፕሎሞችን ኮርሶችን ወስጃለሁ። ኢንተርናሽናል በእግር ኳስም ደረጃ ለምሳሌ የፊፋ የእግር ኳስ ኮቺንግ፣ የአፍሪካ ኮንፌዴሬሽን እግር ኳስ ኢንስትራክተር ኮርሶችን ወስጃለሁ። ብዙ እንትኖችን እንትን ብያለሁ። በአሰልጣኝነት ደረጃ ሃንድቦል እና በክልል ውስጥ ብርሃን የሚባል የስፖርት ክለብ ነበረ። ወደ 6 ክለቦች ነበሩ። ብርሃን የሚባል ስፖርት ክለብ ለአምስት ዓመት አሰልጭን ያለው አንድ ጊዜ ቻምፒዮን ሆኛለሁ። የተለያዩ ጊዜ የተለያዩ ደረጃዎችን በሀገር አቀፍ የክለቦች ሻምፒዮና ላይ ለመሳተፍ ጅማሬ በተደረገው ውድድር ለመሳተፍ በቂ ያለው በዛ ጊዜ። እሺ፣ እስኪ ወደ ኖርዌይ እንምጣ። ኖርዌይስ እንዴት ነው ስፖርት? ታዲያ እንግዲህ ኖርዌይ ኦልሞስት እንግዲህ ያው እኔ ከኪዋ ከተመለስኩ በኋላ ሀገር ቤቴን ከሰራው በኋላ ወደ ትምህርት ወደ ጀርመን ያቀናሁት ሃንድቦል ኢንስትራክተር ነው። ተመገናዛ ኮርሶች ነው ወስጃለሁ። ከዛም በኋላ እንግዲህ ወደ ኖርዌይ እንደሆነ አንድም አካባቢ ነበርም። ከዛ ወደዚህ ነው ያቀናሁት። ያው እዚህ ከደረስኩ በኋላ እንግዲህ ብዙ እንትኖች አሉ፣ በሙያዬ የምሰራባቸው ነገሮች ለብዙ ዓመታት አልተመቻቸውም። ቀጥታ ወደ ሌላ ሙያ ስራዎች ላይ ነው የተሳተፍኩት። ወደ ጋስትሮኖሚ ሆቴሎች እና ስታሪ ሼፍ ስራዎች ነው እንደነደመቅ በሚባለው። ስንት ዓመት ተማርክ ጀርመን? ስድስት ወር አጭር ኮርስ ነው። ግን ኢንተረስቲንግ ነው። በላይፕዚግ የሚባል ስፖርት ኢንስቲትዩት አለ። አብዛኛው አሁን የምታያቸው ኢትዮጵያ ውስጥ ያሉ ባለሙያዎች በዛ ውስጥ ያለፉ ናቸው። እግር ኳስ አሰልጣኞች፣ የአትሌቲክስ አሰልጣኞች፣ ብዙዎቹ የምታያቸው ባለሙያዎች በዛ ኢንስቲትዩት ውስጥ ያለፉ ናቸው። ዶክተርም ድረስ የደረሱ ጥሩ ኢንስቲትዩት ነው ጀርመን ያላቸው። በዛ ውስጥ ለአጭር ጊዜ ለምሳሌ እነማና ታዋቂ ከሆነ አሰልጣኞች ያሉ እነ ሰውነት ቢሻው፣ እነ ስዩም ምትወስድም ብዙዎቹ በዛ ያለፉ ናቸው። እግር ኳስ አሰልጣኞች አትሌቲክስም እንደዛ ብዙ አሉ። ብዙ ባለሙያዎች በዛ ውስጥ አልፈዋል እና ጥሩ ኢንስቲትዩት ነው። በዛ ውስጥ ብዙ ልምዶችን ገብቻለሁ። ኦልሞስት ያንን እንግዲህ ዜሮ ፖስት ኤክሰርሳይዝ ባናረገውም እንግዲህ ዋንደይ መቢ ኖርዌይ አሁን እንደዛ ሀሳብ አለን። ትንሽ እዚህ አካባቢ የስፖርት እንቅስቃሴውን ስታየው ትንሽ
ብዙም የተስፋፋ አይደለም በውጭ ሀገር ዜጋው ማለት ነው። በሀገር ደረጃም ብታየው ኖርዌይም ስፖርት አለ፣ ግን እንደ ሌሎች ሀገሮች አሁን እንደ ጀርመን እንደ ሆላንድ ያሉ ሀገሮች እንደምታየው ትልቅ የስፖርት እንትን ብዙ አላይበትም። ያው እዚህ ሀገር ታውቃለህ እግር ኳስም ሆነ ሃንድቦል ባይ ዘ ወይ ጥሩ ናቸው። ሴቶች በተለይ ቻምፒዮን ናቸው። ኦሎምፒክ የአውሮፓ ደረጃ በኦሎምፒክ ደረጃም ጥሩ ሃንድቦል አላቸው የኖርዌይ እና ይገርታ ጥሩ የስፖርት እንቅስቃሴ ታያለህ በዚህ ደረጃ። ብዙ ጊዜ በረዶ የመሳሰሉት ናቸው። ስፖርቱ መጥፎ አትለውም። ኖርዌይ ግን ያው በጣም አድጓልም የምትለው ብዙ የሚቀር ይመስለኛል። ደረጃ ማለት በበረዶ ሸርታቴ በተለያዩ ስፖርቶች አሉ ነገሮች አሉ። ግን ያው ብዙ ጊዜ ያው እኛ ለምንለው ብዙ ጊዜ እንደ ሩጫ እንደ እግር ኳስ የመሳሰሉት ሌላ አሉ። እንደ ባስኬትቦል፣ ቦክስ የመሳሰሉ አሉ። ጁዶ የመሳሰሉ ስፖርቶች አሉ። ስፖርቶች ብዙዎች ናቸው። በዛ በዛ ስታይ ብዙም እንደበለፍ ያለ አይመስለኝም። ግን ያው በስትራክቸር ደረጃ ስፖርት ያው ጥሩ ነው። እዚህ ኢድሬት ነው የሚሉት ያው ጥሩ ስትራክቸር ያለው ይመስለኛል። ግን ብዙ የሚቀረውም ይመስለኛል። እንግዲህ በአቶ አሳየኸኝ ጥላሁን የሚመራ አቶ አሳየኸኝም እንግዲህ እንዳንተ ፕሮፌሽናል የስፖርት ባለሙያ ነው። በሱ የሚመራ ኢትዮ ኖርዌይ የስፖርት ቡድን አለ። በዛ ጋር እንዴት ትሳተፋለህ? ኦኬ ያው እንግዲህ አቶ አሳየኸኝ በስፖርት አውቀዋለሁ። ያው ብዙ ጊዜ የኢትዮጵያን የኢትዮጵያኖች እግር ኳስ ውድድር ላይ በየአመቱ ውድድር አለ የሚካሄድ። በዛ አጠር ያለ የውድድር ዝግጅት ነው የሚያደርጉት። ብዙ ጊዜ ወደ ክረምቱ አካባቢ የአንድ ወር የሁለት የሶስት ወር ዝግጅት ሲያደርጉ ያው ጠጋ ብዬ አብሬም ዱብ ዱብ አንዳንድም የሙያ የሙያ ልውውጥ አርገናል። እገዛ እንኳን ልለው አልችልም። ልውውጥ ለማድረግ ሞክረናል። ሙሉ በሙሉ ግን ገብቼ መስራቱ እንትኑ አልነበረኝም። በዛ ደረጃ ብቻ ነው ያለው። ግን ያው ቲሙን በየአመቱ ይዞ እንደሚሄድ አንዳንድ ቲሞች በሚያደርጉት ውድድሮች እና አንዳንድ አክቲቪቲዎች ላይ በአካል ተገኝቼ ለመሳተፍ የሞከሩባቸው ብዙ ጊዜዎች አሉ። ያው ውድድርም ወደ ሌላ ሀገርም ሲሄዱ በአንድ አጋጣሚ ሆላንድ አብሬ ባልሄድም እኔ ቀድሜ እዛ ነበርኩኝ ሲወዳደሩ አይቻለሁ። እና ጥሩ እንቅስቃሴ ነው የሚያደርጉት። ከአመት አመት እንትናቸው ችሎታቸውም ሆነ ውጤታቸውም ትንሽ እየተሻለ የሄደበት ሁኔታ ነው ያለን ባለን ኢንፎርሜሽንም። ባለፈውም በሁለተኛ ደረጃ ለምሳሌ ወጥቶ የመጡት ዋንጫ ደርሰው ጥሩ እምርታ ነው ይመስለኛል። እንግዲህ በቀጻይ እንግዲህ አብሮ የሚሰራም ስራ ካለ ለመሞካከር እንሞክረናል። ስለዚህ ፍላጎቱ አለ ማለት ነው። አብሮ ምንም ችግር የለም። አብሮ ለመስራት መጫወት ጭምር ነው ወይስ ማሰልጠን? ለጤና ሁሌ እንጫወታለን። አሁንም ቢሆን አሁን ጀምረናል ማለት የጀመሩ ልጆች አሉ፣ ወጣቶች በኢንዶር ጌም አለው በክረምት እዛ እየሄድኩኝ እጫወታለሁ። ከላቲኖቹም ጋር አንዳንድ ኢንዶር ጨዋታዎች አሉ አልፎ አልፎ እዛ እየሄድኩኝ ለጤንነት ነው። ሞስት ግን አሁን ወደ ጂም ነው የሚሄደው። ብዙ ሳይክል፣ ሩጫዎች ለራሴ ለጤና እንቅስቃሴ አደርጋለሁ ማለት ነው። ፊትነስ በፊትነሱም ለመስራት በፕራይቬት አንዳንድ እቅዶች የሚያስኩት አለ። እንግዲህ ሞር ኢንተረስትድ የሆነ ማህበረሰብ ካለ አስፈላጊውን የሙያ ምክርና የሙያ እገዛ ለመስጠት ፈቃደኛ ነኝ። ዌልካም ነው እንግዲህ ለማህበረሰቡ ማስተላለፍ ወይም ነው። በርካታ ኢትዮጵያውያን አሉ እንግዲህ እዚህ ኖርዌይ እና አትሌቲክስ ሊሆን ይችላል፣ ስፖርት ሊሆን ይችላል። ያው በተለኛ ያው በአትሌቲክስ ስለሆነ የሚታወቀው እና እንደዛ አይነት ፖቴንሻል ይታየዋል የኢትዮጵያውያን እዚህ ኖርዌይ። ኦልሞስት እንግዲህ ያው ታውቃለህ በስደት ስትኖር
አብዛኛው ከሀገር ቤት በተለያየ ሁኔታ ነው ለዚህ ሀገር የሚመጣው። የላይፍ ስታይላችን ትንሽ ኢትዮጵያኖች ትንሽ ለየት ይላል። ከስፖርት አክቲቪቲ ጋር ትንሽ የተራራቅ ነው። በሀገር ውስጥ ኦብሰርቭ ካደረግኩት ብነሳ እዚህም ስትመጣ የተለየ ነገር ልታገኝ አትችልም። ያው ተመሳሳይ ሁኔታዎች ነው የምትለው። ሰው በተለያየ ስራ በተለያየ የራሱ ፕሮግራም ተጠምዶ ነው የምታገኘው። እና ወደ ስፖርት አክቲቪቲ ብዙ ሰዎች አታያል። አሁን ጂም ብዙ ጂሞች አሉ እዚህ። የስፖርት አክቲቪቲ እዚህ አክሴሱ አለ፣ አቅሙ አለ፣ ከፍለህም ትሬን ለማድረግ ሁሉ ነገር ማለት ነው። ከአልባሳቱ ጀምሮ አመጋገብም ከሁሉም የተሟላ ነገር አለ። ግን ይሄ አንዳንዴ ባህል ያስፈልጋል። ስታይል ኦፍ ላይፍ በአማርኛ ብንናገር ለምሳሌ የአኗኗር ዘይቤ ችን ትንሽ የሀገር ቤቷን ይዘን ያለ ነው። ትንሽ መለወጥ ያስፈልጋል። አመጋገብ ለምሳሌ፣ የስፖርት እንቅስቃሴዎች፣ እንደዚህ ነገሮችን የማዳበር እንትኑ ፍላጎቱ የለውም፣ ሀቢቱ የለም። ሀቢቱ ስለሌለ ሀቢትን ደግሞ እንዲህ በአጭር ጊዜ የምታመጣው ነገር አለ። አብሮ የሚያደርግ ነው ሀቢቶች። እዚህ አይተህ እንደሆነ ባደገው ህብረተሰብ ከአባቶቻቸው ከአያቶቻቸው እያዩ አብረው እየተኮተኮቱ የሚሄዱበት ሁኔታ ላይ ያለ። እኛ ጋር ደግሞ ያን ነገር ለማዳበር ትንሽ ሲቸገሩ ሰዎች ታያለ። አልፎ አልፎ ግን አይጠፉም። በዛ በስፖርት አክቲቪቲዎች የሚሳተፉ ሰዎች አሉ፣ ከሴትም ከወንድ ነው። ግን ይህን ያህል የጎላ ነው ብለህ ልትናገር የሚችለው ቆይ፣ ስፖርት ምንድን ነው? በዘር ነው? ለምሳሌ አትሌቲክስ፣ ለምን ኢትዮጵያ በአትሌቲክስ ታወቀች? ሌላው ሀገር ለምን በእግር ኳስ ይታወቃል? ሌላው በዘር ነው? ምን መሰለህ፣ ብዙ ጊዜ ስፖርትን ስትመለከት ሁልጊዜ ከሀገር ሀገር ስፔሲፊክ የሆነ ስፔሻላይዝድ የሚያደርጉበት የስፖርት አይነት ነገሮች አሉ። ይሄ ምንድን ነው? ከትኩረቱ አኳያ የሚመጣ ነው። አሁን ለምሳሌ ልጅ ሆነ ሁል ጊዜ በአካባቢ እግር ኳስ የሚዘወተር ከሆነ ኦልሞስት ያ ከጀኔሬሽን ወደ ጀኔሬሽን በደም ውስጥ እየገባ እየሰረጸ የሚሄድ ነው፣ አካባቢ ነው። አሁን ለምሳሌ ኢትዮጵያን ብንወስድ አትሌቲክስ ሞስ ትኩረት አለው ከድሮ ጀምሮ። እግር ኳስም አለ ግን ፓራሌል። ግን አሁን ለምሳሌ ብትወስድ ኢትዮጵያ ሞር ህብረተሰቡ ደም ውስጥ ያለው እግር ኳስ ነው ከአትሌቲክስ። በውጤት ደረጃ ግን ስንሄድ አትሌቲክስ የሚሆንበት ሁኔታ አለ። ይሁን አትሌቲክሱ ራሱ ከአንድ ኤሪያ የሚሆንበት ሁኔታዎች አሉ። ብዙ ፋክተሮች ሊኖሩ ይችላሉ። አንዳንድ የመጋገብም የተክለ ሰውነትም ከነገና ደግሞ የአየር ሁኔታዎችም ክላይሜት ሁኔታዎችም ዲተርማይን የሚያደርጉበት ነገር አለ። ከዛ በላይ ግን ልጆች ከህፃነት ጀምሮ ትኩረት በማድረግ የሚንቀሳቀሱበት በመሆኑ ኦልሞስት ውስጥ የመስረጥ ነገር አለ እና ያ ደግሞ ከውስጥ በደንብ የሰረጠና ከልብ እንትን የምትለው ውጤቱም አብሮ የሚሄድበት ሁኔታ አለ። አሁን ብዙ ስፖርቶችን ብትሄድ ከሀገር ሀገርም እንደዛው አይነት የምናይበት ሁኔታዎች አሉ እና ብዙ ፋክተሮች ናቸው። ግን ዋናው ያንን ዲተርማይን ለማድረግ ጥናቶችን ማካሄድ የሚያስፈልግ ይመስለኛል። ጀስት አሁን እኔ በምነግርህ ጀነራል ራሴም ሳይሆን ብዙ ጥናቶች የሚያሳዩት ሁኔታዎች አሉ። ክላይሜት፣ የአመጋገብ ሁኔታዎች፣ የተክለ ሰውነት ሁኔታዎች፣ የመመቻቸት ከዛ እንቅስቃሴዎች ላይ ነው ፕላስ ትኩረት የመስጠት የዛ ሀገር ስፖርት አካል ወይም መንግስት ትኩረት የሚሰጥባቸው ሁኔታዎች የመመቻቸት ሁኔታዎች የመመቻቸት እንደ አትሌቲክስ ያሉ ሁኔታዎች ብዙ ጊዜ መሮጫም ባይኖርህም ጂምናዚዎችም ባይኖሩም ሩጫ ነው፣ ከሳምባ ጋር የተያያዘ ነው፣ ኢንዱራንስ ነው፣ ተክለ ሰውነት ነው። በቀላሉ ዲቨሎፕ ልታደርገው የምትችል ነው። እንደ እግር ኳስ አይነት ስትሄድ በቲም ወርክ ነው። ብዙ ነገሮች ያስፈልገዋል። አልባሳቶች፣ ብዙ ኮንዲሽኖች፣ ራሱ ሜዳ ራሱ አትሌቲክስ ምን ትግረው ወደ ተራራም ክሮስ ካንትሪ መሮጥ ትችላለህ። እግር ኳስ ግን ኤሪያ ያስፈልጋል። የተሰመራ ፕሮፐርሊ በደንብ የተዘጋጀ ሜዳ ያስፈልጋል። እግር ኳስ ለመጫወት ኳሶች ያስፈልገዋል።
አልባሳቶች ያስፈልጋል አመጋገብ ሶ ሶ ሶ ሶ አሰልጣኝ ያላስፈልግ ይችላል እንደዛ ያለ ማለት ነው እና አትሌቲክስ ማያስፈልገው ማለት ነው ግን ከሌሎች ስፖርት ሞር በራስ ዴቨሎፕ ልታደርጉ የምትችለው ጀስት ቁምጣ ጫማ ይውካራን እና የተለያዩ ሁኔታዎች በደህነት ልታካሄደው የምትችለው ስፖርት ነው አትሌቲክስ ነው ሞር በዛ ነው የማየው ትንሽ ኢዚ ነው ስፖርቱ ቀላል አይደለም ግን በፕራክቲስ ደረጃ በራሴ ኢኒሼት ማድረግ ይችላል ግን ከእንትና አኳያ ከእኔ ራሴ በድሮ ምሩ ሲፍታል አሸንፎ ሲመጡ ሞስኩ 80 ራሻ እኔ ራሴ ሩጫ ጀምሮ ነበር በራሴ እንደዚህ ሞቲቬት በመሆን አያ ከህፃነት ጀምረ ትምትላጓ ማቢ ዩ ዶንት ኖ በዛው ቀጥለ ቢሆንና ኮንዲሽኖች የተሟሉ ቢሆን ሶፋር ልደርስ ይችላል እንደዛ ነው እያየ የሚሄዱ አሁን የደረሰውም ደረጃ እንደዛ ነው እግር ኳስም ቢሆን ሌላም ስፖርት ቢሆን እና ዋናው ያን ይመስላል እንደዛ መልኩ ያሰኛል አትሌቲክስ ግን አመጋገብ እንደዚህ ቴክኒክ ትምህርት ነገር አሎ አሎ በጣም ብዙ ነገር ያስፈልጋል ያስፈልጋል አመጋገብ ያው እንግዲህ ኑትሪሽን አመጋገብ ስልጠናም ማውን ግዜ ታቃለ ስፖርት ሳይንስ ነው ጥሩ የሆኑ ባለሙያዎች የሰለጠኑ ያስፈልጋል ማለት ነው እና ኦልሞስት ጤነኛ ስፖርት ከሰው ጋር ነው የምትሰራው ከሰው ጋር ስትሰራ የምታሰራው ስራዎች ተክላላ ጥንቃቄ የሚያስፈልገው ነው ስልጠና ዝም ብሎ አይደለም የሚሰጠው ልጆች የሚሰለጥኑበትን ፕሮፐርሊ ፕላን ይደረጋል አመጋገብ በቂ ኑትሪሽን ያገኛሉ ያወጣውን ያህል ታገኛለህ እንደገና ስልጠናው ደግሞ ፕሮፐርሊ ግራጁዋሊ ሎድን የጠበቀ ነው የሚሰጠው ኮንስታንት የሆነ ፕላን አለ የአንድ ዓመት የሁለት ዓመት የሶስት ዓመት እስከ አራት የኦሎምፒክ ፕላኖች ይነደፋሉ ስለዚህ ያ እየተለካ ነው የሚሰጠው በቁጥር ሁሉ ነገር እየተለካ ሰውነትን አሲሚሌት እንዲያደርግ ቴክኒኩን ፓርት አለ ፕላስ አመጋገብ አለ ስፖርተኞቹን ሃንድል የምታደርግባቸው ኮንዲሽን ነው መዝናኛ የብዙ ነገሮች ሶሻል ላይፋቸው ሳይኮሎጂካል ሜካፓቸው ብዙ ሰብሰብ ያለ ውጤት እንዲያመጡ በብዙ በሙሉ እንትን እንዲሆኑ ብዙ ዘርፍ አለው ማለት ነው ሳይኮሎጂካል ምን ላይ ነው የሚያተኩረው ሳይኮሎጂካል ከብዙ አኳያ ነው ራሱ ስፖርቱን ሲሰለጥን ሳይኮሎጂካል ያንን ሎድ የሚሰጠውን የስልጠና ጫና ለመቀበል ዝግጁ ማድረግ የስነ ልቦና ዝግጅት ያስፈልጋል ከዛ ባሻገር ውድድር ውስጥ ሲገቡ ሲወዳደሩ ከውድድር በፊት ውስጥ ከውድድር በኋላ የምታዘጋጃቸው ብዙ የሳይኮሎጂካል ሁኔታዎች አሉ አካባቢን ከመላመድ አኳያ ተፎካካሪ ከመሆን አኳያ ከብዙ ነገር ከሶሳይቲው ጋር ራሱ እንዴት ኢንተራክት ማድረግ እንዳለባቸው ብዙ ዲሲፕሊን ያለ ራስን የማነጽ ከአሰልጣኝ ጋር ከተጫዋቾቻቸው ጋር ተስማምቶ አንድ ላይ ቲሞር ከርቤ መስራት የስነ ልቦና ዝግጅቶች ብዙ ያስፈልጋል ስፖርተኞች ስትሰበስብ የተለያየ ባህሪያቶች ይኖራቸዋል ከተለያዩ ፋሚሊ ነው የሚመጡት ልክ እንደ ተማሪ ትምህርት ቤት እንደሚመጣው ማለት ነው ያን ሁሉ የልጆችን ሳይኮሎጂ የአትሌቶችን ሳይኮሎጂ አሰልጣኙ በደንብ የማወቅ እና ጋይድ የማድረግ ጥሩ ባህሪም ካለው መጥፎ ባህሪ ካለው የሚለወጥ ካለ የምትነጽበትም ሁኔታዎች ካሉ ያን ሁሉ የማጥናትና የማስተማር ልጆቹ ሳይኮሎጂካል የሚዘጋጁበትን ውድድራዊ በብዙ መልኩ ስልጣኔ ላይ መቀበል አቅም ጫና መቀበል ፐርሰቨራንስ ኢዚሊ ፍራስትሬት የማይሉ አትሌቶች እንዲሆኑ ኮምፒቲቲቭ ሆኑ የውጤት እንዲሆኑ ያማዘጋጀ ቢውልድ ማድረግ አለብን ኖት ኦንሊ ፊዚካል ቢውልድ